ኢትዮጵያ ማህፀን ለምለም ናት። ከፍ ባለ ያገር ፍቅር መንፈስ ሰርክ የሚተጉ ልጆች አፍርታለች። ልጆቿም ወደ ቀድሞ ክብሯ እንድትመለስ የህዝቧ ሰላምና ፍትህ እንዲጠበቅ ብልጽግና ያላድሎ ለመላው ዜጎቿ ይዳረስ ዘንድ አጥብቀው ይመኛሉ ይደክማሉ። ለኢትዮጵያዊ ማንነት የዳር የጠረፍ የሩብ ተደርጎ ሊታይ አይችልም። በህብረ ብሔራዊ አስተሳሰባችን በፌደራላዊ ስርዓታችን ለኢትዮጵያዊ ማንነት ዳርና መሃል ሳይኖር ሁላችንም እኩል ዜጎች ሁላችንም የኢትዮጵያ አስኳል ነን። ኢትዮጵያ አትፈርስም፣ የሚያፈርሳት ይፈርሳል። ኢትዮጵያዊነት ያስተማረን እውነታ በጊዜያዊ ችግር ተሸንፎ መውደቅን ሳይሆን ፈተናዎችን ወደ እድልና መልካም አጋጣሚ ቀይሮ ድል መቀዳጀት ነው። የትኛውም ኢትዮጵያዊ ክቡር ስጋና ደም በየትኛውም ኢትዮጵያ ክፍል ውስጥ አፈር ሆኖ ታገኙታላችሁ። ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን። ብዙ ፍላጎት ሊኖር ይችላል። ኢትዮጵያ ኢትዮጵያ ሆና ትቀጥላለች። የኢትዮጵያን አንድነት የሚገዳደሩ ኃይሎች ከውስጥም ከውጭም በዘመናት መካከል የነበሩ ቢሆንም አንዳቸውም የኢትዮጵያን አንድነት ማደናቀፍና መረበሽ አልቻሉም። አመለካከታችንን ከጥላቻ ከቂም በቀል ስሜትና ከዘረኝነት ማጽዳት ይገባናል። በብሔር፣ በጾታ፣ በፖለቲካ አመለካከት፣ በሃይማኖት ያሉ ልዩነቶች እንደ በረከትነታቸው በፍቅር በማስተናገድ ከልዩነታችን የሚነሳ አለመግባባት ቢኖር እንኳ ከፍትህ እንጂ ከበደል ጋር ባለመተባበር ሞራላዊ እይታዎቻችን ልናስተካክል ይገባል። መላው የኢትዮጵያ ሕዝብ በአንድ ልብና መንፈስ ተሳስረን ሁሉንም የምንጠቅም፣ ሁሉንም የምናገለግል፣ ሁሉንም የምንወድና ለሁሉም የምንቆም መሆን ይጠበቅብናል።